ጉዳይ ታውቃለ ገና ሳልፈጠር ደምሳለው ጌታ የኔ ነገር ታውቃለ አመሰግናለሁ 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 አንተ መልካም ነህ አመሰግናለሁ የምረት ብዛት ደግነት ጉልበት በኔ ተገለጠ የዘመናት አምላክ ታሪኬን ቀየረ ይኸው ሰባረ ዘገየ መስሎኝ ከቃል ለካሴኔ ጉዳይ ታውቃለ ገና ሳልፈጠር ደምሳለው ጌታ የኔ ነገር ታውቃለ አመሰግናለሁ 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 አንተ መልካም ነህ አመሰግናለሁ የምረት ብዛት ደግነት ጉልበት በኔ ተገለጠ የዘመናት አምላክ ታሪኬን ቀየረ ይኸው ሰባረ አመሰግናለሁ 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 አንተ መልካም ነህ አመሰግናለሁ የምረት ብዛት ደግነት ጉልበት በኔ ተገለጠ የዘመናት አምላክ ታሪኬን ቀየረ ይኸው ሰባረ አመሰግናለሁ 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 የክርስቶስ ሰላም ይብዛላችሁ። ለፕሮቴስታንት ወገኖቻችን ጥያቄ አለኝ። እሱ ምንድነው? እሱ ብዙ ጊዜ ደጋግሞ የእምነታቸው መሰረት መጽሐፍ ቅዱስ እንደሆነ ሲናገሩ እንሰማለን። ስለዚህ ምን አይነት ጥያቄ ነው የምጠይቃችሁ? የእምነታችሁ መሰረት የሆነው መጽሐፍ ቅዱስ ከየት ነው ያመጣችሁት? እናንተ እጅ ላይ እንዴት ሊደርስ ቻለ? አይ ገበያ ላይ አግኝቼው ገዝቼው ነው እንዳትሉ፣ ገበያ ላይ መጽሐፍ ቅዱስ ብቻ ሳይሆን ቁርአንም ይሸጣል። ቁርአኑን ገዝታችሁ ለምን አልወሰዳችሁ? ሶ እኔ ጥያቄ ምንድነው? እሱ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብላችሁ የተቀበላችሁት ከየት ስለመጣችሁት ነው? ከየት ስለመጣ ነው? መጽሐፍ ቅዱስ የእግዚአብሔር ቃል ነው ብላችሁ የተቀበላችሁት ከየት ስለመጣ ነው? እነ ከሌ እኮ በታሪክ ውስጥ ማለት ነው፣ እነ ከሌ እኮ ይሄ መጽሐፍ ቅዱስ እንዲህ ብለዋል ካላችሁ፣ እነኛ ሰዎች ይህንን መጽሐፍ ቅዱስ የእግዚአብሔር ቃል ነው ብሎ ሲናገሩ ወይም ሲሰጡ በምን መስፈርት ነው እነሱ ልክ ናቸው ያላችሁት? በምን መስፈርት? አንደኛ። ሁለተኛ፣ እነኚህን አባቶች እንግዲህ መጠቅሷቸው ካሉ እነኚህ ሰዎች የሚሳሳቱ እንደሆኑ ትናገራላችሁ። መጽሐፍ ቅዱስ ደግሞ አይሳሳትም። ለማይሳሳተው መጽሐፍ ቅዱስ የሚሳሳቱ ሰዎችን እንዴት ልትጠቅሱ ቻላችሁ? ማስረጃ አድርጋችሁ እንዴት ልትጠቅሱ ትችላላችሁ? ሌላው ደግሞ እነኚህን አባቶች ስትቀበሉ ሙሉ ትምህርታቸው ነው የምትቀበሉት ወይስ ስለ መጽሐፍ ቅዱስ ብቻ ያወሩትን ነው የምትቀበሉት? ስለ መጽሐፍ ቅዱስ ብቻ ያወሩትን ከሆነ የምትቀበሉት ሌላውን ትምህርቶች ተሳስተዋል ብላችሁ እንዳመናችሁት ለምንድን ነው ይህንን ተሳስተዋል ብላችሁ ያላመናችሁ? በምን መስፈርት ተቀበላችኋቸው ማለት ነው ስናጠቃለው። ስለዚህ የእግዚአብሔር ቃል ነው ያላችሁትን መጽሐፍ ቅዱስ ከየት አመጣችሁ ነው የያዛችሁት? ወይንስ ደግሞ እንደ ማንኛውም መጽሐፍ ገበያ ላይ ሲሸጥ አግኝታችሁ ገዝታችሁ ነው የእግዚአብሔር ቃል ነው ብላችሁ ያመናችሁት? መልሳችሁን በቪዲዮ በኮሜንት በተለያየ መንገድ እንደምትመልሱልኝ ተስፋ አለኝ። የእግዚአብሔር ቸርነት ምሕረቱ ከቦይ ነው ዛሬ ላይ መቆሜ። አይ ትንፋሽን መንገዴን በእጆቹ የያዘው ሆኖልኝ አቅሜ። ወራት ተቆጠሩ ዓመታት አለፉ ዛሬም ዘምራለው። አሄ በሕይወት እንድኖር ስለፈቀደልኝ አመሰግናለው። አቤት አቤት የእግዚአብሔር ቸርነት የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዞ አምላኬ መርቶኛል ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል።
ساملكا وجهك دسي لنيال ساملكا وجهك دسي لنيال سزمر وجهك دسي لنيال سزمر وجهك دسي لنيال سراچ يا من سراچ بزي زمن بزو مردو بمن سمابت بزو اسباب من نايفت بمن لك اسبت زمن يا من سراچ بلن متنان يهم يا من سراچ ከዛሬ 2000 ዓመት በፊት ስለ ሰው ልጆች አጥቃትና በደል ስለ ሰው ልጆች ሽቃችል ኢየሱስ ክርስቶስ ራሱ ተቀበለ። ከተቱሽና ጋር ይላል መዳን በሌላ በማንም የለም አስነበሰን ከሰማይ በታች የተሰጠን ኢየሱስ ይባላል። ወረበትን መንገር ነው የፈጠረች ብዙ ሰዎች ጌታ ኢየሱስን የማይቀበሉ ታሪካቸውን ያከብራሉ። ካያቴ ካባቴ ከሰርማን ዘሬ መጣ ሃይማኖት አለኝ ይላሉ። ኢየሱስ እንደድል ሆኖ ሲመጣላቸው በፍጹም ሊቀበሉት አይችሉ። ኢየሱስን ከመቀበል ይልቅ የመጡበትን ሰርማን ዘር የመጣበትን የሃይማኖት ታሪካቸውን ይዘረዝራሉ። እጅ ሴት እንደዛ ሆኖባት ነበር። ኢየሱስ እንደሲያላት እኔ ከመሰጠውሃ የሚጠጣ ዳክመኛ ሊጠማ አይችልም። እኔ የምሰጠውሃ የሰላለም ህይወት ይባላል። ይሄንን የሰላለም ህይወት የቀመሰ አንዳች ፈጽሞ ሊጠማ አይችልም። በደንብ ስሙኝ። በጣም የተመቸው ሰው ማለት ገንዘብ ያለው ሰው አይደለም። በጣም የተመቸው ሰው ማለት ዝነኛ የሆነ ሰው አይደለም። በጣም የተመቸው ሰው ማለት በመድር ላይ የተደላደለ ሰው አይደለም። በነገራችን ላይ ባለም ያለ ሰው የጎደለበት ገንዘብ አይደለም። ባለም ያለ ሰው የጎደለበት ዝና አይደለም። ባለም ያለ ሰው የጎደለበት ስልጣን አይደለም። ባለም ያለ ሰው የጎደለበት የናዝሬቱ ኢየሱስ። ኢየሱስ የሚሰጣት ውሃ እሷ እንደ ያዕቆብ ጉርጓድ እንደምትቀደው አይደለም። ውሃው የዘላለም ህይወት ይባላል። አይወለ ውሃ ብትጠጣ ዳግመኛ ትጠማለህ። ውሃ ሌላ ያምራል። ኢየሱስ ኢየሱስን ብትጠጣ ዳግመኛ ትጠማለህ። የህይወት እርካታ ያለው ኢየሱስ ጋ ነው። በነገራችን ላይ እውነተኛ እርካታ የሚገኘው ውሃ ከመጠጣት ነው። እውነተኛ እርካታ የሚገኘው ከኢየሱስ ነው። ኢየሱስ እናምናለን። ኢየሱስ ክርስቶስ አለይሂ ሰላም በተአምር ያለ አባት እንደ ተወለደ እናምናለን። ኢየሱስ ክርስቶስ ተአምሮችን እንደሰራ እናምናለን። የሞቱትን እስከ መቀስቀስ ድረስ አይነ ስውር እንዳበራ ብዙ ተአምሮችን በአላህ ፈቃድ እንደሰራ እናምናለን። አልመሲህ እንደነበር መስሐያ ክርስቶስ እንደነበር እናምናለን። በዚህ ሁሉ እናምናለን። በእውነት ሙስሊሞች በኢየሱስ ክርስቶስ ታምናላችሁ? ማመናችሁ ካልቀረ በኢየሱስ እመኑ። የትኛው ነብይ ነው ሙታንን ያስነሳው? የትኛው ነብይ ነው አጋንንት የታዘዙለት? የትኛው ነብይ ነው እኔና አብ አንድ ነን ያለው? የትኛው ነብይ ነው አብርሃም ሳይወለድ እኔ ነበርኩ ያለው? የትኛው ነብይ ነው ከአብ ዘንድ ወጥቼ መጥቻለሁ ያለው? የትኛው ነብይ ነው አልፋና ኦሜጋ ፊተኛና ኋለኛ እኔ ነኝ ያለው? የትኛው ነብይ ነው ነገሩኛ
مالتم ما يشلوم مكنياتهم السو كيتينيو تشم نبيات غار ايقودة الدرم ايسوس كموسي غار ايقودة الدرم ايسوس كداويت غار ايقودة الدرم ايسوس بسغان قوان بي قودة الدرم يقودة الدرو كمجم مريو عدام غارنو السو نهات اتالا وقوم السو فسوم سو فسوم عملاكنو عملاك قالو نبستغر يتينيو نبيينو يهات ات يكرتان ياسد ميشلو هات ات تسر يول لحال ليل ميشلو يتينيو نبيينو ማንም እንደዛ ማለት አይችልም አምላክ ካልሆነ በስተቀር የትኛው ነብይ ነው እኔ እውነት ህይወት መንገድ ነኝ በኔ በቀር ወደ አብ የሚመጣ የለም ያለው የትኛው ነብይ ነው በሱ ካልሆነ በስተቀር ወደ እግዚአብሔር መንግስት መቅረብ አትችልም አንድ ነገር ልንገራችሁ ለምን ይመስላችኋል ሙሐመድና ተከታዮቻቸው የክርስቶስ ኢየሱስን ሞትና ትንሳኤ እንዳትቀበሉ ያደረጋችሁና ያስካዷችሁ ለምን ይመስላችኋል ምክንያቱም ሰይጣን የተሸነፈበትን ስፍራ ያቃል ኢየሱስ ክርስቶስ ሞቶ ሲነሳ ሰይጣንን ሲኦልን አሸንፎ ነው የተነሳው ትላልቅ ሰለብሪቲዎችን በዚህ መደር ላይ ተመልከቱ በክርስቶስ ኢየሱስ መስቀል ላይ ይሳለቃሉ በክርስቶስ ኢየሱስ መስቀል ላይ ሟካ ያደርጋሉ ክርስቶስ ኢየሱስን ይሰድባሉ ሌሎች ሃይማኖቶችን ግን አይነኩም በደንብ አስተውሉ በዚህ መደር ላይ በርካታ ሃይማኖቶች አሉ ለምን ኢየሱስ ብቻ ምክንያቱም ሰይጣን ያቃል ማን እንዳሸነፈው ዛሬ ልንገራችሁ ታምናላችሁ በኢየሱስ ማመናችሁ ካልቀረበ ኢየሱስ ክርስቶስ እመኑ ምክንያቱም ያ የሰይጣን ድል ፈንታ እንዳይደርሳችሁ ሰይጣንና ተከታዮቹ መላእክቶቹ የሚጣሉበት የእሳት ባህር አለ እዛ እንዳትጣሉ ከሞትና ከሲኦል ከሰይጣን ግዛት ሊታደጋችሁ ወደሚችል በሉ ልጆች እስኪ ዛሬ ወደ አሰባሰበን ጉዳይ እንግባ እስቲ ጀምሩ እናንተ ቤት በምን ላይ ነው የተመሰረተው ቤት በምን ላይ ነው የተመሰረተው ባለት ነው ባሸዋ ቤት በምን ላይ ነው ቤት በምን ላይ ነው የተመሰረተው ቤት በምን ላይ ነው የተመሰረተው ባለት ነው ባሸዋ ቤት በምን ላይ ነው ቤት ያሸዋ ላይ ነው የተመሰረተው እስካሁን ሰላም ነው ችግር ማላየው በጋው ተስማምቶኛል ምን ችግር ይመጣል ዋኮ ባሸዋ ወዲያው ይመጣጣል የልቅ ወጭ አታውጡ አለታት ባጥጡ ወጪ ይከነሳል አሸዋ ኮሞልቷል የኔስ ቤት አምራለች በጣም ዘንጣለች ላለውበት ጊዜ ተመችታኛል አሸዋ ከሆነ የቤት መሰረት አሸዋ ከሆነ የቤት መሰረት አቤት ጉድፈላበት አሸዋ ከሆነ የቤት መሰረት አሸዋ ከሆነ የቤት መሰረት አቤት ጉድፈላበት ክረምት የመጣ ቀን ዝናብ የመጣ ቀን ጎርፉ የመጣ ቀን ንፋስ የመጣ ቀን ጠራርጎ ይወስደዋል አንዱንም ሳያስቀር ገንዘብ ከሆነ የህይወት መሰረት እውቀት ከሆነ የህይወት መሰረት አቤት ጉድፈላበት ስልጣን ከሆነ የህይወት መሰረት ጥበብ ከሆነ የህይወት መሰረት አቤት ጉድፈላበት ችግር የመጣ ቀን ሐዘን የመጣ ቀን መከራ የመጣ ቀን ማጣት የመጣ ቀን ጠራርጎ ይወስደዋል አንዱንም ሳያስቀ ቤት በምን ላይ ነው የተመሰረተው ቤት በምን ላይ ነው የተመሰረተው ባለት ነው ባሸዋ ቤት በምን ላይ ነው ቤት በምን ላይ ነው የተመሰረተው
بيت بمن لاينا يتمسرته بالت نواشا وبيت بمن لاينا بيتي بالت لاينو يتمسرتو تجرون بشبشنو مكراو بزونو قرفوسي وردبين نفاسي نفسبين عالت ليس لالو بيتي الفرسبين عالت بكلالو اي قنيم سيلو يمدك مسلون دروتم ونيهون يا شوانا قاديو نبر الناوريو بيتين بالت بچا سرو كناكاتي عالتو كهونا يا بيت مسرت عالتو كهونا يا بيت مسرت بك على فلت عالتو كهونا يا بيت مسرت عالتو كهونا يا بيت مسرت بك على فلت كرمتو بمتع زناب بمرد قرفو بندردر نفاس بنفس يانت بيت اندهون فالسماع اللوز إيسوس كهونا يا إيوات مسرت قالوا كهونا لي يا إيوات مسرت بك على فلت إيسوس كهونا يا إيوات مسرت قالوا كهونا لي يا إيوات مسرت بك على فلت مكرابي من تاتشكر بيدرس بهزن بيقات مما تاتقس شكر عاتنك عنك مالت لاي سلالة اوي ياني نقر اوي ياني تمكت ياس انا نيالبيي اسكاون ياسكت عشوان ببرا غور فيزوت ميهدو اونجن يقبان عالا يمي بلتو عالتنو يس انا ماينك عنكو عالتنو يس انا ماينك عنكو ኢየሱስ ነው መሰረት የሚለው መዝሙር እስኪ አንድ ላይ እንበለው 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 እንጀምር ኢየሱስ ነው መሰረት ኢየሱስ ነው መሰረት ኢየሱስ ነው መሰረት አለቱ ነው መሰረት አለቱ ነው መሰረት አለቱ ነው መሰረት ኢየሱስ ነው መሰረት ኢየሱስ ነው መሰረት ኢየሱስ ነው መሰረት ሃሌሉያ የእግዚአብሔር ቤት ዛቲድ ይያሉ ነገር ግን የታስከበተን ማንኛውንም ስራት ሳይበጥሱ አንድም ኢንች ፈቀቅ ሳያደርጉ የነሱን ታሪክና የነሱን ጀብዱ ወይም የነሱን አካይ ወይም ጥክስ የሚመስል ነገር ያጠራቀሙ የሚያኖሩበት ቤት አይደለም በቤተ ክርስቲያን ጸጋ ግድ ነው አንደኛ ቆሮንቶስ ምዕራፍ 12 ከ4 ጀምሮ ጸጋ ልዩ ነው ከዛ አገልግሎት ልዩ ነው ብዙ አይነት አገልግሎቶች አሉ የእግዚአብሔር ቤት ወይም ቤተ ክርስቲያን የእውነተኛይቱ ቤተ ክርስቲያን ምልክት አገልግሎቷ ከዛ አሰራር ልዩ ነው ይላል የተለያዩ መንፈሳዊ አሰራር ታያላችሁ አሰራር የሌለባት ቤተክርስቲያን ነኝ ሁሉ የመንፈስ ቅዱስ መገለጫዎች ናቸው ነኝ ሁሉ የቤተክርስቲያን መመዘኛ ናቸው ምን ታያለ ጸጋ ታያለ ከዛ አገልግሎት ታያለ ከዛ አሰራር ታያለ ጸጋ አገልግሎት አሰራር ሳታይ ከሄድ አንተ ሄድከው የሃይማኖት ቤት ነው እንጂ የእግዚአብሔር ቤት አይደለም የእውነተኛ የቱ የእግዚአብሔር ቤት መገለጫዋ እጁ ነው ጣቱ ነው የሰው ፍርአትና የሰው አቅጣጫ የሚያስቀምጡት የሆነ አካሄድ አይደለም እግዚአብሔር ቤት ውበት አለው ራሱ ልክ አይደለም ወገኖች የሰምታችኋል በየፌስቡክ አይታችኋል እዛ እንዳትሄዱ ከሄዳችሁ እዚህኛው ነው መሄድ ያለባችሁ የትኛው አይነት መመዘኛ ነው ይሄ እሺ ሄዱ ተባላችሁ ምን አይታችሁ ነው የምትሄዱት ቆይታ አመት 50 አመት ያስቆጠረች ስለሆነ 100 አመት ያስቆጠረ ስለሆነ ነው ወይስ የነብሳት ጥያቄ ወይስ ክርስቶስ ኢየሱስ በዛ
تامرات ادرغو بزوچن يميماركبتن حيلو سيگلت ايتاچو وات از يور كرايتيريا مدلو ممزنيا يا قدمه ونو يا قدمه سنت نغر يا سالفه انت ينبره اشي يهو دسيلنيا انكون زمن اسقطرو انكون قويو كن اسا من الله لاف ذا كويستشن اي جاد ذا سوليوشن وات اي فيس ان ماي لايف ذا ويست اني اون يالبنين تگجارو خلايلا يمياناسا يمياسارق يا اغزابير اجي انقساقسال وي نو امتو عليه ምንድነው እንደዚህ ላይ እንጠረደብ? አይ እንት እንዲገባ ምንድነው እዚህ ጋር የሚለው? እየቁስ እየጠጭ ምንድነው የሚለው? ሲአንብበልኝ እየቁም ብቻ አንብበልኝ አንበቁታ ምንድነው የሚለው? ምንድነው የሚለው? ዞር አርግልኝ አንብበልኝ። አዎ አዞረ ባደረ። አዎ ናኪ የህይወቲ ማሪ መካሪ በዘመኔ የመንግስት ስራ ላይ ተመደባችሁ ኃላፊዎች ደሞዛችሁ ይብቃችሁ ደሞዛችሁ ይብቃችሁ ትንሽ ሊሆን ይችላል ግን እንደ እግዚአብሔር ሰው ጸልያችሁ እጃችሁን ጭናችሁ ጸልያችሁ እግዚአብሔር ሆይ የማገኘው ይሄ ነው ኑሮው ደግሞ የሚጠይቀኝ ይሄ ነው እንግዲህ አንተ አድርሰው ብላችሁ ባላችሁ ሂዱ ባላችሁ ኑሩ ከተፈቀደላችሁ ውጪ ስራችሁ ካስገኘላችሁ ጥቅምና ጥቅማ ጥቅም ውጪ አትሂዱ የመንግስት ኃላፊዎች ደጅ የምትጠኑ ጉዳይ አስፈጻሚዎች የመንግስት ባለ ስልጣናትን ለማባበል ነጉዳችሁን በመትፈልጉት መንገድና ባጭር ጊዜ ለማስፈጸም በጎን አትሂዱ አትሂዱ ህጉ ደንቡ መመሪያው ከሰራላችሁ የሚያጋጥማችሁ የሥራ ኃላፊ ወይም ባለስልጣን በቀና መንገድ ጉዳያችሁን ፈጽሞ ከሸኛችሁ ይሸኛችሁ ካልሆነ ለእግዚአብሔር ስጡት እግዚአብሔር ወደ ላይ በመውሰድም ያድናል ወደ ጎን በመውሰድም ያድናል እነዚህን የመንግስት ስልጣን ተገን አድርገው ጉዳያችሁን በአግባቡ በመንገዱ በማይፈጽሙ የሥራ ኃላፊዎች ላይ እግዚአብሔር የሚመጣበት መንገድ አለ ስለዚህ የናንተ ነገር ዛሬ ባይፈጸም ነገ በሌላ ባለ ስልጣን ይፈጸምላችሁ እና ቦዝ ወይስ አይደለም በሁለቱም መንገድ ነው ሙስና በመስጠትም በመቀበልም ስለሆነ እነት ነጋዴዎች በሐቅ ነግዱ እና በሐቅ ስትነግዱ መደብራችሁ ሼልፉ ላይ ሞላ ይችላል ላይደምቅ ላይሞቅ ይችላል ንግዳችሁ ላይደራ ይችላል ብዙ ደንበኛ ላታፈሩ ትችላላችሁ ግን በሐቅ ነግዱ ያለቻችሁን በሚዛን ሳትበድሉ ደቃ ንብረት ማለት ሸቀጥ ሳትደብቁ በተጠቃሚው ላይ በከስተመሮቻችሁ ላይ ቀንበር ሳታከብሉ በሐቅ ነግዱ በእውነት እግዚአብሔር ይባርካችኋል ምክንያቱም አያዋጣም የፕሮቴስታንት እምነት እንዲህ ይሄዳል የፕሮቴስታንት እምነት ባንዴ ነው የሚወጣው ወር ላይ ይተኮሳል ከዛ እንዲህ ይላል እንዲህ ሆሪዞንታሊ ይሄዳል ቨርቲካሊ ይሄድ የነበረው ሆሪዞንታሊ ይመጣና ከዛ ወደ ታች ዳይቭ ያረጋል ፍልስፍና ተምሬያለሁ 12 የዶሮ ብለ አሳቡ የፍልስፍና እምነታችን መቾናና የናገሩ ያዳናቸው እንደ ሰማይ
ከዋክብት ናችሁ ያቢሎስን ያውቃቸዋል ጊዜ ተጠቅ ደገሞና ዘምሮ ሲመዝሙር የዘላለም ረፍቴ ጌታዬ ሁሌ ማይለይ ሃይማኖተኞች ተሰብስበው ያወጡለት ስም አይደለም። አንዳንድ ሰው ይመስለዋል። አዚፍ የሰው ይመስል። ማን ነው ኢየሱስን የሃይማኖት ድርጅት ያረጋው? ማን ነው ኢየሱስን የሰው ያረጋው? ማን ነው ኢየሱስን ወጣቶች ተሰብስበው የሰጡት ስም ያረጋው? አባቱ ያወጣለት ስም ነው። ማን አለው አባቱ? ኢየሱስ ባለው። ለምን? እርሱ ኢየሱስ ህዝቡን ከመናቸው ከኃጢአታቸው ምን ያረጋቸዋል? ያድናልና ባለፈው ሰማይ እጅ ነበርና አይቻለሁ ሰምቻለሁ። አዎ ለሰማይ እጅ ነበርና ያው ድንግል ማርያም ብቻ ትንቢት ተናግራ ነበርች። ከዛ በኋላ ያው የፊጂ ነበር ሰማይ
سماي سماي انت اول حاجه ها هنا سماي انت كدنجل مريم غير تگنچ باكال تگنچ متوكو اسمو منو بس كان እኔ እኮ ሜጀር ሲሪስ ከዝምብዮ ዝምብያ አይደለም ማን ይል ተሰጠኝ ታብርድር ነው ሰጠኝ ስትራ እነሱ ዮሊን ኮ እጃለሁ ሲዮሊን እጄ ነው ታታረኩት እሺ አታርገው ከከተላለሽ ከማንም ከተገናኘ ተመጀመ ታ ፊት ለፊት ኢየሱስ ተገናኝ ብሎ በአካል አገኘች ነው አይ ቪዲዮ አላየም ተለቀዋል እኮ እንዴት እንደላየ ና እንከታለና እሺ እንዴት ነበር ስካኬ በዝድር ንገረ ነው አው ባለፈው እየጸለይኩ ነበርና ያው እሷ ጋር ያው እኔ 9 ወር ሙሉ ጸሎት ላይ ነኝ ያው ለአንድ አመት ነው ጾም ጸሎት የገባሁት አው ከዛ በኋላ እየጸለይኩ ያለ ነው ባለፈው አለም ዋንጫ ሰዓት ይሁድ ነው አለም ዋንጫ አለ ወንጫ ፍጻሜ ያገኘው እሁድ ነው ሰኞ ነው ሰኞ ማታ ከመሽቱ 9 ሰዓት ነው እና ከሰማይ ቀጥታ ሁለት መልአክ ነው በአካል እንደዚህ ነው መጣው እሺ ከሰማይ መጣና እኔ ያው አልጋ ላይ ጸልየ ወደ 9 ሰዓት ነውና ተኛውና ያሎ ቀጥታ እንደዚህ ነው እዚህ ጋር በበሩ በኩል እንደዚህ ነው የመጣው ቤቱ እንደዚህ እንደ ብርሃን ነው የሞላው እሺ ከዛ በኋላ መለስ ተነሳለ መልአኩ በድምጽ እንደዚህ ያወራ ተነሳውና እናንተ ማናችሁ ከወዴት መጣችሁ አልኩት እኛ ከሰማይ ተልከን መጣን የሰማይ ሰራዊት ነን አለ ከዛ በኋላ አሁን ታዲያ ምን ልታደርጉ መጣችሁ ሲል አንተ ልንወስድ መተናል ሰማይ እንዴት ይጎበኝ ተፈቅዶልሃል አለ ሰማይ አዎ አልኩና እሺ አልኩና ቁጭ በላሉ ከዛ በኋላ ቁጭ በያ ያለው እንደዚህ ያየው አንዱ መልአክ እንደዚህ መጣና እንደዚህ ልበው ውስጥ እጁን ከተተና እሺ ከነው ውስጥ ሌላ መለሰ አወጣ ከነው ውስጥ እኔ አለ ያው ኖርማል ሲጋ አለ ከነው ውስጥ አሁን ስሞት ያው መንፈስ ሆኖ ነው ማለት እንደዛ ከነው ውስጥ እንደዚህ ያየው እጁን ከተተና ከነው ውስጥ ሌላ ሙሉ አካል ያለው መለሰ አወጣና እሄ ሲጋ እሄ አልጋ ላይ እንደዚህ በቃ ተኛው ወደቁ እንደዚህ ያያዩ ከነውስት ሌላ መለሰ ወጣና እንደዚህ ያያዩ ጣራው ተከፈተ ጣራው ኢየሱስ ምስክሬ አሜሪካ አትሄድም በደም ስማይ አትሄድም በእውነት እዛ አንድ ወንድም ትመጣለ ይያኑ በጌታ ይያኑ እግዚአብሔር የሚያወራኝ ስማይ እሺ እሺ ስንት ልጆች ወለድክ ማይኔ አላገባ አላገባ ለግቡ ግን እየፈለኩ ምን እየፈለክ ምስት ጸሎት ይያርክ አዎ ይወደናል አዎ ያፈቅረናል ነፍስን እስከመስጠት ከዚህም ይበልጥ ፍቅር ይታል ኢየሱስ ያድናል አዎ አድኑናል ከፊት የመራ ወደ ጽዮን ያደርሰናል መልካም እረኛ ነው እጅግ ሚራራ በለም ለመመስክ ዝውም ይመራ ካብጋር ያስታረቀን ያረገን ዘመድ የህይወት በር ነው ነት ነው መንገድ አቤቱ ፍቅሩ ነው ብርቱ አቤቱ አቤቱ እልፍ ቸርነቱ አቤቱ አቤቱ ብዙ ነው ምረቱ አቤቱ አቤቱ እልፍ ቸርነቱ አቤቱ አጣቀቱ ማየሳ ላይ ኤልሳ ልጅ አንተ እኮ ቦክስ ልትታ ዶም
እሺ ሚኪ ዳንኤል አብተ ሚካኤል የሚባል መዘመር ካላችሁ አንድ ሚካኤል ታቃላችሁ? ምን የሚል መዝሙር አለ? አረ በጣም ብዙ አለ። ታዋቂ ነው። አዎ ተስፋዬ በጌታ ምን እንተ እንግዲህ ምን ሲያሸኛል የምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። የምድር ዝና ከበሬታ አላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው ሃሌሉያ። በስራ በመጽደቅ መዳን ቢቻል ኖሮ መችን ቀምስ ነበር የጨለማን ኑሮ። ስራችን ቢያድነን ተሞት ኃጢአት ቀንበር ክርስቶስ ተሰማይ መች ይመጣ ነበር። የእኛን ክፉ ኃጢአት በጎ ምግባራችን አልቻለም ሊያነጻው። ለዛ ነው ክርስቶስ ተሰማይ የመጣው። ስለዚህ አምላክ ለመታረቅ የሚገኘው ደህንነት ንስሐ ገብተን ነው በስሙ በእምነት። ስለዚህ ለመዳን አንወጣም ተራራ፣ በስሙ ጸድቀናል በክርስቶስ ሥራ። እንግዲህ እውነት ነው መጽሐፉ ነው የሚለው አድቀናል። ስም ኢየሱስን አግኝቼ ምን ሊቀርብኝ ኖሯል? መጀመሪያ እግዚአብሔርን መንግስትና ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል። የሚጨመረው ነገር ነው፣ ከሚጨመረውም ደግሞ አንዳች አልጎደለብኝ። ድርሳናትን ታነብና ታምረ ኢየሱስ ታነባለ። ታምረ ኢየሱስ ከመነበቡ በፊት ኪዳን ዘውትር ከሰኞ እስከ ዓርብ እኮ ነው ኪዳን ጸሎት ላይ ኢየሱስ ክርስቶስ ጥዑመስ ለዘይበል ኦ ኢየሱስ ክርስቶስ ብስተዩት ለዘይ ጸምኦ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይ ሴትዮ ብለ ኢየሱስ ስሙ ይጣፍጣል ብለ በአማርኛ ለምንድን ነው እኔ ኢየሱስ ስሙ ይጣፍጣል ስል ጴንጤ የምባለው? ጎበዝ ግዕዝ ላይ ኢየሱስ ይጣፍጣል ይላሉ። በተለይ ቅዳሴ ማርያም ቅዳሴ ማርያም በአማርኛ ብታነብ እኔ አንዳንድ የጴንጤ መምህራን እንደውም የኛ መጽሐፍ በደንብ ያነባሉ። መድኃኔዓለም ምስጢረ ስጋዌ ቅዳሴ ማርያም ላይ ምስጢረ ስጋዌ ማለት የክርስቶስ ሰው መሆን በስጋ የመገለጥ ምስጢር ቅዳሴ ማርያምና ቅዳሴ እግዚእ፣ ቅዳሴ ዲያስቆሪዮስ እነዚህ ቅዳሴያት ላይ በግዕዝ የተጠቀሰው ኢየሱስ የተገለጸው አገላለጽ አሁን ኢየሱስ ስል አንጠልጥላ ትጥራው ይላሉ። አንዳንድ ኦርቶዶክሶች ደግሞ ቅልም አንጠልጣ ያለው ኢየሱስ ትላለ እንዴ ይላሉ። የምን ቅልና ምን የኔ ወዳጅ ኢየሱስ ነው ግዙፉን ቀንበሬን የሰበረው። ከእርሱ በቀር ሌላ አላውቅም። በጣም ተዋደናል አንለያይ። አምልኮ ማደሪያህን ይምላው ዝማሬ ማደሪያህን ይምለው እልልታ ማደሪያህን ይምለው። አምልኮ ማደሪያህን ይምለው ዝማሬ ማደሪያህን ይምለው እልልታ ማደሪያህን ይምለው። አምልኮ ማደሪያህን ይምለው ዝማሬ እልልታ ማደሪያህን ይምለው። አምልኮ ዝማሬ ማደሪያህን ይምለው እልልታ ማደሪያህን ይምለው። የኔ ወዳጅ ኢየሱስ ነው ግዙፉን ቀንበሬን የሰበረው። ከእርሱ በቀር ሌላ አላውቅም። በጣም ተዋደናል አንለያይ። በጣም ተዋደናል አንለያይ። በጣም ተዋደናል አንለያይ።
እግዚአብሔር መገኘት በዚህ አለ። በፈተና ሰዓት ሰዎች ሲርቋችሁ ልታዝኑ አይገባችሁ። ለምን ቢባል ሲጨልምባችሁ እንኳን አይደለም ወዳጃችሁ የገዛ ጥላችሁ ይሸሻችኋል። ይሄ ቀኑ ሙሉ ሲከተላችሁ የነበረ ጥላ ልክ ሲጨልም ይሸሻችኋል። ባህሪው ነው። ሰው ሲነጋ መጥቶ ሲመሽ መሄድ፣ ሲሞላ መጥቶ ሲጎድል መሄድ፣ ስትበረቱ መጥቶ ስትደክሙ መሄድ ባህሪው ነው። በዚህ አትገረሙ፣ በዚህ አትደነቁ። ሲሆንላችሁ መጥቶ ሲበላሽባችሁ መሄድ ሰው ባህሪው ነው። አትገረሙ ወዳጆቼ። አንድ እውነት ልንገራችሁ፣ ለምንድን ነው እግዚአብሔር በፈተና ሰዓት ዝም የሚለኝ? ማዳንከ ካንኮት ሙጫኮ አኑ ሲፈንጉታ ዱማከ እንምና ሲጫለ ነንጫሉ ጀባቱ ሲምባሳ ጉማከ ተንካሲ ዳንከ ቲቦቹ ፈነ ተሳካ ጩፋኬ ወቁ ገልቀባ ሂነደምቱ ቀበኖ ሲካሳ ኩፋኬ አንዚህ እኔና ዘንዬ ኢንተርቪው ተደረግን። የክርስማስ ነው እና አንድ ወጣት ነች ኤምኬሲ የምትማር የነበረች ወጣት ከክርስማስ ጋር ነው ጥያቄውን ሰጣኛለች። ኢየሱስ ለምን ተወለደ ነው የሚባለው ድረምና ማስ ነገር ነግራኛለች። እኔ ማታ ተዘገጃጅቼልሃለሁ። በኋላ ተገናኘን ዘንዬ ማላ አብረን ገባን የተጫዋወትን ምናምን 2010 ላይ መስለኛል። ከዛ ያው ጥያቄውን አይተዋል አይደል ምናን አለችኝ። አዎ ምናን ብዬ ተዘጋጀው ፎከስም ሰጠውንም ቦታ ነግራኛለች። እዛ ቁጭ እንዳልን ያው ለሁለታችሁ ማቀርብላችሁ ጥያቄ የመጀመሪያው ተመሳሳይ ነው። ኢየሱስ ለምን ተወለደ ብላ ጠየቀች። እኔ ማታ ምናን ልጅ ምዬ እየተዘጋጃጀውልን ነው እና ቀድሚያ ለዘኔ ተሰጠው። ከዛ ረጋ ብሎ ዘኔ ኢየሱስ ለምን ተወለደ ነው ያልሽኝ አላት። ስትለው ለመሞት እኔ ስንጠቃሉ የተዘጋጀሁት ሁሉ ተበተነ። ምንድን ነው እንዴት ለመሞት ይወለዳል? ሞት እየኖርክ ለመሰቀል መወለድ፣ ለመዋረድ መወለድ እንትን እኮ እየኖርክ የሆነ 30 ዓመት ላይ ነገር ተፈልገ ከሆነ እሱም ይከፋል፣ ግን ይሻላል ገና ከማለዳ ለመስቀል እሳውን ባይ ግጥም ግጥም ማለት። በእውነት ጠፋኝ፣ ማውራው ጠፋ። ዝም ብዬ በሰውኛ ቋንቋ ላስቀምጥ። አንዳንዴ እኮ ህፃናት ልጆችን ጠርተ ወደፊት ምን ትሆናለህ ሲባል የሆነ ነገር ያወራል። የኢየሱስ የመስቀል ነበር አላማ። ወደ ምድር ሲመጣ የአባቱን ትእዛዝ ሊፈጽም ሲመጣ ገና ከጠዋቱ ለመሞት 33ኛ ዓመት ከስድስት ወር ላይ የሆነ ነገር ተፈጣጥሮ ቢደረግ እሱም ይገርመኛል። ገና ከጠዋት እየጨመረ በመጣ ቁጥር ወደ ጽዋዋ ነው። በዓላማ ወደፊት ምንድን ነው የምትሆነው? መስቀል ላይ ማረፍ። ባለመድኃኒት ሆይ ለሰው ጊዜ ቻልክ፣ ለአንተ ጊዜ አቃተህ አደል ሲባል ጸጥ። ቅፍረናሆም ተሳካልህ፣ እንትን ተሳካልህ። ዋጥ እስቲ ከቻልክ ውረድ። ዝም በዓላማ አንተን እያየህ እኔን እያየህ አንቺን እያየህ ሲሰባበቱበት ዋጥ። ይሄ ነው አባትህ በዓላማ የኖረ አትናገርም ሲሉት ዝም። በሸላቾች ፊት እንደሚታረድ በግ ዝም። የሰራቸው እጆች ሲመቱ ጸጥ። ትናንትና አስትንፋስ እፍ ብሎ የሰጣቸው አንተ 50 ዓመት ያልመላ ሰውዬ አብርሃም ትላለህ እንዴ ሲሉት አይበሳጭም ማለት ብሎ ያስረዳል። ዓላማ ጨርሱ። ኢየሱስ ለምን መጣ? በዓላማ። የጌቴሰማኒው ታስታውሱ የለ? ብትወድ ትለፍ፣ ግን ፍቃድህ የዓላማ። ከማን ነው የምትማረው? ከወዳጄ በዓላማ። ይህን ይል አብቃ። ፊልጵስዩስ ምዕራፍ 2 እሱ በመለኮት ከአብ ጋር ትክክል ሆነ ሳለ እንደ መቀማት ሳይቆጥር ከሰውም የባሪያን መልክ ከሞትም ለመስቀል ሞት በዓላማ። ጌታ ቆያለሁ። የእግዚአብሔር ልጅ ነህ እኮ አድርግ። ጸጥ
በዓላማ ውረድ ወጥ በዓላማ ይሄው መልክቲ እሱ በመለኮት ከአብጋት ከክል ሆኖሳል ከዛ በዚህ ደረጃ ከመጣ ሲሚኝኔ እናት ምናልባት ነገክ ባንገናኝስ እድል ባይኖርንስ ያንቺ ከዚህ እዚህ ዝቅ ማለት ብርቅ ነው እሱ ከዛ ኢሳይያስ 6 ላይ ታስተውሳለ በሁለት ክንፋቸው እየበረሩ ሱራፌል በሁለት ክንፋቸው ፊታቸው በሁለት ክንፋቸው ንግራቸው እየሸፈኑ ቅዱስ ቅዱስ ሲሉ ከጫዊ ድምጽ የተነሳ የቤቱ መሰረት ተናወጠ ይላል ጭስሞላው ይላል ቤቱን እንዲህ አይነት አምልኮ ያለው ጌታ እንዲህ የሚመለክ ጌታ ከሰውም የባሪያ መልክ ከመወለጃም ቦታም ግርግም አሁን የኔ ከዚች እዚች ብተው ትንሽ ኮንፈርት ዞንህን ብተው በዓላማ ትንሽ ያንተ ደስታ ቢቀርስ እንደው አሁን ራሱ ትንሽ ያንተ 10 ደቂቃ ቢቀርስ ትንሽ ያንተ ምቾት ቢነካስ ብርቅ ነው እሱ ከሆነ ጌታ እሱ ከሆነ አንተ ውስጥ ያለ አናን ሰው አገልግል እንጂ ምናም ጠጋበልስ ኖኖ አይ ከተነካካ ይረግጡሃል ይላል ብትረገጥስ የትኛው ክብርህ ነው እሱ በዓላማ ኦ ስሙ የኔ ወዳጆች የሰናፍጭ ቅንጣት ካልሞተሽ በቀር እንደማታፈራ አንቺ እኮ ትንሽ ዝቅ ስቲ ስንት ፍሬ ይመጣል መሰለሽ ወይል ክፍሉ የሚያወራው ክርስቶስ መሆኑ እንደተጠበቀው ነው ትንሽ አንተ ምቾት ቢቀር ትንሽ ለራስህ መኖር ቢቀር ትንሽ ጌታ ባንተ እንዲኖር በዓላማ ብትፈቅድ አናልቻችሁ ፍቅረኛ ተለየኝ ብላችሁ ሻሽ ምታስሩ ኦ ማይ ጋድ ምናምን ትሉ በቃ መሞቴ ነው በቃ ከዚህ በኋላ ህይወትም የለኝም እኔ ጉዴን ምናምን ትሉ ይሄዳ ይሄድ እንደው አረ ይሄድ አንድ ልጅ መታለችኝ ጮኛ በቃ እና ቆማ አለኝ አለችኝ እግዚአብሔር እንኳን ጌታ ተገላግልሽ ተገላግልሽ ጌታ አሳረፈ እንደውም አሳረፋታለሁ ብሎ ነበር ጌታ አሳረፈሻት ቲ ምነው እኔ አላንቺ መኖር አልችልም አይበላልኝም አይጠጣልኝም ካለ ቡዳ ይዞታል ይጸልይለታል ምግብ ሚከለከል ማያስጠጣ እንቅልፍ ማያስተኛ አጋንንት ብቻ ነው ትክክለኛ አፍቃሪ ከሆነ እድሜ ላንቺ ፍቅር አልበላም ነበር በላለው አልጠጣም ነበር ጠጣለው አሁን ይኸው ሰው መስያል እድሜ ላንቺ ፍቅር ነው ማለት ያለበት ጌታ ይባረክ ይገርምሻ እኔ አላንቺ አልኖርም ካለ ውሸቱን ነው ካንቺ በፊት ኖሯል ኖሯል ጺም እስኪያወጣ ድረስ ታረከማን ጋር ይኖር ዴ ካጭ ጋር ብቻውን እንደው አንቺ አትሞች እንጂ ብትሞቺ 6 ወር አይቆይም በሊሞዚን ሲያገባስልሽ በሊሞዚን ነው የሚያገባው ተፈልግ 5 ልጆቹን አቁሙ ነው አብሮ መሽ የሚያገባው መልሽ ፈልጌ ነው እበይ አይታን ፊልሞቻችን ራሱ እርሳቸውን ሰምታል የሌባ ልጅ የደሃ ልጅ መካኒኩ እና ምንድነው በቃ ሁሉ ጊዜ ደሃ ገንዘብ ያለው ሰው ሁሉ ጊዜ እንደክፉ ፊልሙ ላይ አታጫን ሀብታምን ጠግላላ የኛ ሀገር ፊልም ሀብታም የሚባለውን ሰው ጠግላላ ምንድነው የሚያደርገው የመጨረሻ ሀብታም ሰው የቆጥሮ ሲያዝ እንትል ሲያ ምናም ዳውስ ጭቁን ብሎ ሲሆን እኔ ወቻሉ ብድነት ምናም ዘፈኖቹ ጠግላላ ደሃ ነኝ ምናም ድነትን ሴሌብሬት የሚያደርግ መንፈስ የተመታ ነው እምን ድነው መስራች ከዚህ ከመጣኝ ዝም ብሎ እንዳይመስላችሁ ቆይ ድነት አይኖርም እንዴ ራሱ ጌታ እግዚአብሔር እኔንም የሚፈልገኝ ሰው አጥቻለሁ ብሎኛል ያው እኔ ዘማሪ ስለሆንኩኝ እንደ ቃል ማካፈል ስላላሰብኩ ነው እንዲሁ ረሃቤን ነግሬያችሁ የዘመርኩት እግዚአብሔር ሰው ፈልጓል ታቃላችሁ ለጥያቄው ብቻ የማይፈልገው ሰው ለእንጀራው ብቻ የማይፈልገው ሰው እግዚአብሔር ፈልጓል ይሄንም ብሎኛል ይሄው በእግዚአብሔር ፊት አልዋሻችሁም እግዚአብሔር ትልቅ አምላክ ነው ማንንም ለማሳመን ምንም ለማለት አይደለም ማወራላችሁ እግዚአብሔር ይነካናል እስቲ አሜን በሉ ምን ይሰራልናል ዛሬ ከጨጓራ ተፈወሰ እግዚአብሔርን ማታከብረው ከሆነ ምን ይሰራልናል እግዚአብሔር አገልጋይ ያደረገን ሰውን ለሱ ለመማረክ ብቻ ነው ምንም ለክብራችን አይደለም ይሄው ጌታ ነው ምስክሬ ለንጀራ ተሸክመህም ትበላለህኩ ሰው አማራጭ ስለሌለው አይደለም አገልጋይ የሚሆነው ለጥያቄው ብቻ የማይፈልገው ሰው ለንጀራው ብቻ የማይፈልገው ሰው እግዚአብሔር ፈልጓል ይሄንም ብሎኛል ይሄው በእግዚአብሔር ፊት አልዋሻችሁም እግዚአብሔር ትልቅ አምላክ ነው ማንንም ለማሳመን ምንም ለማለት አይደለም ማወራላችሁ እግዚአብሔር ይነካናል እስቲ አሜን በሉ ምን
ይሰራልናል። ዛሬ ከጨጓራ ተፈውሰ እግዚአብሔርን ማታከብረው ከሆነ ምን ይሰራልናል? እግዚአብሔር አገልጋይ ያደረገን ሰው ለሱ ለመማረክ ብቻ ነው። ምንም ለክብራችን አይደለም። ይሄው ጌታ ነው መስክሬ። ለንጀራ ለንጀራ ተሸክመህም ትበላለህ። ሰው አማራጭ ስለሌለው አይደለም አገልጋይ የሚሆነው። እግዚአብሔር ይዞት ነው አገልጋይ የሚሆነው። እግዚአብሔር ለእግዚአብሔር መገኘት ይሁንልን። እኔ አሁን አንድ መዝሙር አለኝ ፓስተሬ፣ በጣም ወዶ መዝሙር ያራት ቀኑሬ ሰው ኮራ ብሎ ወጥቷል ለላሎ አይደል እንዴ? ድንቅ እኮ ነው። ያንጸናል። አሁንም ያንን እንት እንድናስብ ያደርግናል። ግን ዝም ብለን ካየነው እኮ ያራት ቀኑሬ ሰው ኮራ ብሎ ወጣ አሁን እኮ መዘመር የለበትም ማለት ያለ ወይም ደግሞ ከዘመርኩም ያራት ቀኑሬ ሰው ኮራ ብሎ ወጥቷል እንደግሞ ተመልሶ አፈርድሜ በልቷል ነበርኩም። የለማ አለ እንዴ? አላዛር አለ? በቃ ምን ይላሉ እነዚህ? አሁን ምን ልላችሁ ፈልግ የመሳ ታምራት የሚባለው ነገር ኢየሱስ ክርስቶስን ለማሳየት ነው። አዘ መጽሐፍ ቅዱስ ሰዓት ላይ የሚረብሽ ሰው በጣም ነው። እዚህ ያገለገለ ይመታል ነበር። አዎ የሚገርም ያገለገለ አዎ ይመታል። እንደው ማን ታሪክ እንግዲህ እሺ ንገረኝ። እሺ ገንዘብ ሰርቅ ነበር። እውነት ነው? ከልጃ በጣም በቃ ፊልም ወዳለው ሲኒማ ቤት በቃ ምንም አስቤዛ የቤቱ የሚቀረኝ የለም። ታረጋለህ እንዴ? ሽባ እና ለግሽ እኮ ነው። እና ፋዘር ማረሳውን ታሪክ ነው ምን አይሽ። እና ፋዘሪ አንድ ቀን ከኪሱ ውስጥ ብር ሰረኩትና መጣ። ኪሱ ሲያው ብሩ የለም ማለት ነው። ጠበቀኝ። እንዴት እንደመታኝ ለነግርሽ ነው ላይ። እሺ ሲመታኝ የእግዚአብሔርን ቃል እያካፈለ ነው የመታኝ። እንዴት ይሰልሻል ግን አንተ ሰው የሚነግርህ አትሰማ፣ እግዚአብሔር የሚልህ አትሰማ፣ በመጨረሻው ዘመንም መለከት ሲነፋ አትሰማም። እንደዛ ነው የሚመጣኝ ቃል ያ ቺድ አንዳንድ ጊዜ ምናምን ስልሽ መጽሐፍ ቅዱስ እያካፈለ ነው የሚመጣኝ። ሮሜ 8 32 ምን ይላል መሰለ? ይደብደበኝ አንዲት ቃል ካው ነገር ሲከብደኝ ዝም የሚለው ቀን ሲጨልምብኝ ዝም የሚለው ወዳጆቼ ፊታቸውን ሲያዞሩ ለምንድን ነው ዝም የሚለው? በህመም በችግር በማጣት በከፍታ በተቃውሞ በብዙ ሁኔታ ሲቸገር አይቶ ሲፈተን አይቶ ሲጨነቅ አይቶ ለምንድን ነው እግዚአብሔር ዝም የሚለው ብላችሁ ከጠየቃችሁ በፈተና ሰዓት ዝም ማለት የመምህሩ ባህሪ ነው። ባህሪው ነው ዝም ያሰኘው። ወዳቸዋለሁ የሀገሬ ልጆች። ጎበዝ ተማሪውን ያውቃል መምህሩ። በዘመድ የገባውንም ተማሪ ያውቃል። ጎበዝ ተማሪም ያውቃል። ለምንድን ነው እግዚአብሔር ዝም የሚለው? እንዲህ ብላችሁ ጻፉ። እግዚአብሔር በፈተና ሰዓት ዝም ማለቱ መምህርነቱ ነው የሚያሳየው። ወዳጆቼ በፈተና ሰዓት ሰዎች ሲርቁን ልናዝን አይገባንም። ምክንያቱም ሲጨልም የገዛ እግዚአብሔር ሲወድ ሰው ይሰጣል ይባላል። አዎ መልካም ጓደኛ ክፉን አመል ያስጥላል። አያችሁ አይደለ? ቢላ ቢላን እንደሚስለው መልካም ጓደኛ ማንነትን ይስላል። ታዲያ አንድ ምርቃት ለመርቃችሁ እግዚአብሔር ልባችሁ የሚያርፍበትን መልካም ጓደኛ ይስጣችሁ። ቆንጆዎች በደንብ ስሙኝ። ቀንቡ በጣም ሼፒ ሆናችሁ በጣም ቆንጆዎች እንደው ቺምስማም ሰውነሽ መልአከ ምትባይ በደንብ ስሚኝ በደንብ ስሚኝ። ካገባሽ በኋላ የሚሆነውን ነገር ልንገርሽ፣ ላይፍሽ ላይ የሚቀያደውን ነገር ስታገቢ ከባለሽ ጋር ትተኛለሽ። ከዛ ከባለሽ ጋር ስተኙ ሴክሹዋል ኢንተርኮርስ ስታረጉ ትጸንሻለሽ። ስትጸንሺ ያቅለሸልሽሻል። ላስታውስሽ እኮ ነው። ያቅለሸልሽሻል፣ ሎሚ ያምርሻል፣ ኮምጣጤ ነገር ያምርሻል፣ ሆድሽ ያብጣል። እሺ እሺ በይኝ። ሆድሽ ያብጣል፣ አፍንጫሽ ይሰፋል፣ እግርሽ ያብጣል። ስምንተኛ ወር ላይ ጽንሱ ይገለበጣል፣ እግርሽን ይከፍተዋል፣ አካሄድሽ ይሻፈፋል። እንደ ልብ መሆን አትችይም።
ሰውሁሉ አንተ መሰለም ቢያወራም ብዙ ቢናገር ለኔ የከፋኝ ነስ አረጋ በሰው ደካ ለሲኑ እንዴ ማለቴ